የሰው እድሜ 67 ተንኩሎኛል ብላ አታድባ። ይልቅ አሁንን አድን። ዋጋ ከፋይ ሁነት አለች። እንብል ታሳታስነፋ በየሰው ልብ የነገሰች እድሜ እድሜ ለሰጪው ጥበብን ጠቅሎ ላደለ መተውን ትቶ ላሳየ ሆኖ መኖር ለቻለ ያገባኛልን ወመኔ መስሎ ዓለሙን በመስቀል ለተቀበለ እድሜ ለዛ ጀግና ሚሰራው ለማያቅ ጽፍራ ጸሎት አድራሽ ይሄ ፈረስ የኔ ነው የማይል ሙጃ ውርንጭላ ተዋሽ እኔማ ለማኙ ነኝ ሌት በእልም ቀን ከምድር ቀለም ይሁን ካለው ተቀብዬ ይሁን ብዬ የማድር ጥበብ ባጓች ደጅ ጸኝ እኔማ ለማኙ ነኝ።